እግዚአብሔር መልካም ነው በመከራከም መሸሸጊያ ነው በሱ የሚታመኑትን ሁሉ ያውቃል ለሚል ቅዱስ ቃሉ በእግዚአብሔር ሁላችንም እንታመን። ለሰው የማይቻል ለእግዚአብሔር ይቻላል እንደሚል ቅዱስ ቃሉ ሁሉን ለሚችል እናሳስብ። የሞደው ልጄ እርሱ ነው እርሱን ስሙት እንደሚል ቅዱስ ቃሉ እርሱን መስማት ግድ ነው። ሰላም ተመልካቾቻችን እንደምን አላችሁ? ዛሬ ደግሞ ካገልጋይ እንግዳ ጋር መተንላችኋል ራሱን እንደስተውቀን እንድልልስጥ። ኦኬ አመሰግናለሁ። ጥላው ማሞ ባላለሁ በወጣቶች ላይ አገለግላለሁ ስፔሲፊካሊ በዩኒቨርሲቲዎች ላይ ማገለግል አገልጋይ ነኝ። ተለያዩ ዩኒቨርሲቲዎች ላይ ኦልሞስቴጅ አገለግላለሁ። ጥሌ እንኳን ደህና መጣያልኩኝ። ጌታን እንዴት አገኘክ? እኔ መጽሐፍ ቅዱስን እንዳነብ የሆንኩበት ጊዜ ነበርና ለሶስት ወር ያህል መጽሐፍ ቅዱስ ቤት ውስጥ ማንበብ ጀመርኩኝ። ከዛ በኋላ ነው እንግዲህ ወደ ጌታ የመጣሁት። አገልግሎት ላንተ ምንድነው? አገልግሎት በነገራችን ላይ ለኔ ያው ላይፍ ነው ህይወት ነው ማለት። አገልግሎት የሆነ እንደ ስራ ጫና የሚፈጠርብኝ ሳይሆን ህይወቴ ነው። የምኖረውን ህይወት አገለግላለሁ፣ የማገለግለው ለመኖር ደግሞ ጸልያለሁ። ስለዚህ ለኔ ህይወት በጣም አገልግሎት ሲምፕሊ ላይፍ ስታይልም ነው ህይወቴም ነው። በአገልግሎት ወይም በህይወት መንገድ ምሳሌ ሆነ ሰው አለ? የተለያዩ ሰዎች አሉ። መቼም የአንድ ሰው ድል ከብዙ ሰዎች ኮንትሪቢዩት የተደረገ የውቀት ውጤትም ጭምር ነው። ከእግዚአብሔር ባሻገር የሰዎች አሉና እንግዲህ መጀመሪያ ወደ ጌታ የመጣሁበትን ጊዜ ሳስበው በባይብል አርሚ ስለሆንኩ የነበርኩት እግዚአብሔር ሰው ቶማስ ምትኩ ትልቅ ኮንትሪቢዩሽን አለው። ኖርማሊ ፐርሰናሊ ባልሆንም በቸርችስ በመነበርበት ጊዜ በጣም ብዙ ተጠቅም ያለው። ከረንትሊ ደግሞ እግዚአብሔር ይመስገን በዚህ 2-3 አመታት ውስጥ ደግሞ ፓስተር ፒተር ጥሩ የሆኑ ላይፎች ላይ ኮንትሪቢዩት ካደረጉ ፓስተር ሙሴ እንደዚህ ብዙ ሰዎች አሉ። ግን ስፔሲፊክ አርስ አረጋቸው 1-3-4 ሰዎችን ልምጠራቸው እንደዚህ ናቸው። እሺ ጥሌ፣ እንደ አማኝ በሚኖርበት ማህበረሰብ በምን አይነት መንገድ ምሳሌ መሆን አለብን ብለህ ታምናለህ? ኦኬ እንግዲህ ያው እንደ አማኝ አንድ ነገር እናምቃለን። ከፊት ለፊታችን የምንመለከተው ክርስቶስ ነው። የክርስቶስን ህይወት መኖር ነው ተጽኖ ብዬ ማስበው። ግን እያንዳንዱ ሰው ደግሞ በተሰጠው ጸጋና በተሰጠው መስመር ላይ ሲሄድ፣ እኔ ለምሳሌ ያህል በኢትዮጵያ ውስጥ ኢምፓክት ማምጣት የምፈልገው ወጣቱ ወደ የማንበብ ህይወት ውስጥ እንዲመጣ እና በራሱ መንቀሳቀስ የሚችል ትውልድን ማየት ትልቁ ተጽኖ ማምጣት ፈልጎ በዛ ኤሪያ ላይ ነው። ስፔሲፊካሊም ደግሞ እየሰራው ነው። በሪዲንግ ላይ በጣም እየሰራው ላይብረሪዎችንም በተርቻ ላይ መጣም ተላዩ ገጠሮች ላይ ኮንድ ቢልድ ያደረኩ ነው። ስሞል ላይብረሪ ባይባልም ስሞል መጻፍቶች ዶኔት በማድረግ ስለዚህ በሪዲንግ ኤሪያ ላይ የሆነ ኢምፓክት ማምጣት ጀነሬሽን ላይ ይፈልጋል። ካገልግሎት አንጻር ወይም እንዳገልጋይ በሚኖርበት ማህበረሰብ እንዴት ተጽኖ መፍጠር እንችላለን ብለ ታምናለ? እንግዲህ ተጽኖ መፍጠር ምን ይችላል? መጀመሪያ ማን እንደሆነና ለምን እንደተጠራን ስናቀብቻ ነው። ሰው ማን እንደሆነ ከገባው ለምን እንደተጠራ ተረዳ ለዛ ነገር ሲኖር ተጽኖ ማምጣቱ ፈልጎት ሳይሆን ሲኖር ተጽኖ ያመጣል። አንዳንድ ጊዜ በትልቁ ችግራችን ብዬ ማስበው ማን እንደሆነ ካላወቀን ለምን እንደተጠራን ካላወቀን ተጽኖ ላናመጣ እንችላለን። ግን ማን እንደሆነና ለምን እንደተጠራን ከገባን ግን ተጽኖ የህይወታችን ላይፍ ስታይል እንጂ ለማምጣት ብለን መናመጣው ሳይሆን ስንኖር መናመጣው ነው ብዬ አምናለሁ። ልዩ ገጠመኛ አለ ከተለይ አው
በጣም ደስ የሚል አንድ ገጠመኝ አለኝ። እንግዲህ በ2010 አካባቢ ወልዲያ ዩኒቨርሲቲ ለማገልገል ሄጄ በጣም ከገጠመኝና ደስ ይሉኛል ኦልሞስት ሄጄ በዛ ጊዜ ለመጀመሪያ ጊዜ በወልዲያ ማለት ወልዲያ ዩኒቨርሲቲ አገልግዬ አፖሎጀቲክስ ላይ ኮርስ ለመስጠት ነበር የሄድኩትና መካኒስ ቤተክርስቲያን በማገልግልበት ጊዜ ከተማዋ ላይ በጥብጥ ተነሳ በኳስ ኬስ እና የታሉት ሆቴል ነበር ማቀጠም ሆቴል ያስቆጥና ሸሚዝና ሱሪና ባይብል ኢንጄ ላፕቶፕ ሁሉ መጻፍቶቼ ተቀላላ ያው ዶርም ነበሩ። ከዛ በኋላ ያው ከተማው ተበጠበጠ ምናም ከዛ በኋላ ያው በባዶጄ ወደ አዲስ አበባ መጣሁ ማለት በለበስኳ ሱሪና ላፕቶፔን መጻፍቶቼን ለሻንጣ ልብሴ ምናም ሁሉ ነገር አጥቼ ከዛ በጣም በቃ ያው ኢንጆይ ያረኩኝ እንግዲህ ጌታ ይባረክ ምንም ብዙ እንትናለም እንደዛ አይነት በጣም አንድ ጥሩ ገጠመኝ አለች። እሺ ጥልይ የእጣ ጥያቄ ዳይሬክተሮቻችን አዘጋጅተውልሃል ጥያቄዎች ትል መልሷንም ጥያቄውንም ትነግረናለህ። ኦኬ ከኢየሱስ ክርስቶስ ወንድሞች ሁለቱን ስም ጥቀስ ማለት እንግዲህ ይሁዳና ስምዖን ይሁዳና ስምዖን በትክክል ተመልሷል። ተመልካቾቻችን እንደዚህ አይነት ጥያቄዎችን እናቀርቡ በመንፈሳዊም ደረጃ ጠቅላላ ወቀትን ለማግኘት ነው። ጥለ አሁን የምጠይቅክ ያው ከነባብ አንጻር ብዙ መጻፍቶችን እንደምታነብና ላይብረሪ እንደማቋቋም ደረጃ በቤተክርስቲያን ዘንድ ስለ ንባብ ያለው ቅቡልነት ወይም ተቀባይነት እንዴት ነው? ኦኬ ያው እንግዲህ ንባብ በርግጥ ከባድ ነው ወደኛ ሀገር ስንመጣ እንደው ዝም ያው እንግዲህ መልሰው ካነበብኩትም ጭምር ስለሆነ ያን ያለ አንባቢ ባልባልም አነባለሁ እግዚአብሔር ይመስገን። ግን አንድ ጊዜ አሁን በቅርብ ያነበብኩት ነገር ሐሳብ በከተሞች ውስጥ የንባብ ባህል በሚል በአለም ዙሪያ ውድድር ነበርና በዛ ውስጥ እጅግ በጣም ከፍተኛ አንባቢ መጠነኛ አንባቢ ትንሽ አንባቢ የሚሉ ሶስት ውድድሮች ወጣው። ከዛ ውስጥ እንግዲህ አዲስ አበባ ይለች እና አዲስ አበባ የማታነብ ከተማ የምትባል ሆናለች ማለት ነው። ስለዚህ በሪዲንግ ዙሪያ ላይ ወይም በንባብ ዙሪያ ላይ ስንመጣ በእኛ አገር ላይ የንባብ ባህል እጅግ በጣም ከባድና የለም ወደ መባል የሚደርስበት ሁኔታ ነው ያለው። ስለዚህ እንደ ቤተክርስቲያን ወይም ደግሞ እንደ ክርስቲያን ወንድም ስለ ንባብ ያለን መረዳት ይሻሻል እንደገናም ደግሞ በደንብ ልንሰራበት ይገባል ብዬ ማሰቦ ነው። በቤተክርስቲያን ደረጃ የንባብ ባህላችን ብዙም አይደለም። በነገራችን ላይ ስለ ንባብ ስናስብ በቤተክርስቲያን ደረጃ ያለው ስንመለከት እኔ ዛሬ ላይ ድንገት ብዙ የሚያዩ ወጣቶች እንዳሉም ሆኖ አገልጋዮችም ሊያዩ ስለሚችሉ ስንት አገልጋይ ነው የሚያነበው? የሚያነብስ አገልጋይ ካለኮ ህዝብን እንዲያነብ የማድረግም አቅም አለውና በቤተክርስቲያን ላይ ደረጃ ላይ ብዙ የንባብ ባህል የለንም በቤተክርስቲያን ደረጃ ላይ። በቤተክርስቲያን ደረጃ ላይ ንባብ አለመኖሩም ደግሞ ያለው የህይወት ፋላሲም አንዱ የመጣው ለብዙ ነገር መጋለጥ የመጣው ካለማንበባችንም ጭምር ነው። የሰው ተከታይ የሆነ ክርስቶስን ከመከተልክ ሰው ምንከተለው ካለማንበባችንም ጭምር ነው። ስለዚህ በቤተክርስቲያን ላይ የንባብ ባህል አለ ብሎ መናገር አንችልም። ቤተክርስቲያንም ያልሰራችበት ነገር ነው ብዬ አምናለሁ። አንተ በግልስ ምን አስተዋጽኦ ያደረክ ነው? እንግዲህ እኔ በግሌ ስለ ንባብ ሳስብ በመጀመሪያ ደረጃ አሁን እንግዲህ ቀድም መጀመሪያን በነሳት እንዳልኩት የተለያዩ ዩኒቨርሲቲዎች ላይ ትንሽ የምትሆን ላይብረሪዎችን በማድረግና ከዛ የንባብ ጥቅሞችን በመናገር እያገለገልኩም እያስተማርኩም እየጸለይኩም ንባብ ላይም በደንብ ፎከስ እያደረግኩኝ የተለያዩ መጽሐፍቶችን ዶኔት የማድረግ ስራዎችን እየሰራሁ ነው ያለሁት። ድንገት ወደ 43 ምናምን ካምፓሶች ላይ ከ3500 መጽሐፍቶች ላይ ዶኔት አድርገናል። ስለዚህ አትሊስት የአቅሜን ወይም በምችለው ልክ እየተንቀሳቀስኩ ነው ያለሁት። ግን ከዚህም በላይ መስራት ይችላል። ሰዎች ካሉ ፋይናንሱ ካለ ከዚህም በላይ መስራት ይችላልና እኔ በግሌ እየሰራው ነው። እንደገና ደግሞ ላይብረሪም ደግሞ አሁን አዲስ አበባ ላይ በአብሩስ 3ኛ ፎቅ ላይ ስምዖን ላይብረሪ ከፍቼ ሰዎች መጥተው እንዲያነቡ አቬሌብል አድርጌ ብዙ መጻፍቶችን ሰዎች እንዲያነቡ ያቅሜን ያደረኩኝና በግሌ ኮንትሪቢዩት ማረጋቸው ነገሮች አሉ ከተለያዩ ሰዎች ጋር ማለት ነው። ግን ብዙ መስራት እንዳለብን ደግሞ አስባለሁ።